አበባዬ ሆይ ባልን ጀርወቼ ቁሙ በተራ እንጨሰብሬ ቤትስኩ እሺ እንኳን ለአዲሱ አመት አደረሳችሁ የአስኳላ ድራማ ቤተሰቦች ነን ከሰበለሙ ሙሂና ከደሞዜ ጋውነን አሪፍ ቆይታ ይኖረናል ዋጂ ይባላለው የድራማው ደራሲና ዘጋጅ ነኝ እንግዲህ አስኳላ ድራማ DStv ላይ 6 ሲዝን ታይቷል ኤግዛክትሊ እንደዚህ ነው አው ግን የኛ አስኳላ ውስጥ ደግሞ እንግዲህ የኛ የሰራነው አስኳላ ትትናም እኮ አለበት ትትና ይባላል እንግዲህ አሁን በአንድ ሰው ወነት ምርታምሮ ሊቅ ነው ተብሎ አንድ ቦታ ላይ ከደረሰ በኋላ እንደገና ለመማር መፈልግ ብዙ ጊዜ አይድ በዚህ በተለመደው ያለማዊ የሚባለው የትምርት ደረጃ ላይ የደረሱ ሰዎች ተመልሰው ታች ሊማሩ የሚችሉበት እንደው ሰዎች ጥልቅ አይነስብና ያዳበሩ ካልሆነ በስተቀር ከባድ ነው ትትና ነው ዝቅ ብሎ ምንም እንደማያቆ ነው እዛ ቦታው ሲገብቶ እንደገና ለመማር መፈልግ የትልቅ ስብና ምልክት ነው ተብሎ ልክ ብራሱ አሁን ክርስቶስ ሰው ሆነ ብሎ የሚለው ትምህርት ላይ ከልልና ወርዶ ሰውስ ገብቶ ሰውን በራሱ በአናገር ባህሪ በኩል ማዳን የሚለው አይነት ትትና ነው ይሄው እንደዛ ነው ያ ነገር አለበትና ይገርማል አሉ ብዙ ሰዎች እና ዩኒቨርሲቲ ማንድ ጊዜ ሰማር አብረው የሚማሩ አንድ አባት ነበሩ ዩኒቨርሲቲ ውስጥ ያሉ ሌላ ትምህርት አላቸው ቤተገነትም ከኛ ጋር ዩኒቨርሲቲ ውስጥ ይማራሉ ስለዚህ እንትሉ ይሄ ከህይወት ከልምድ ነው የተቀዳው አለ ለዛ ይመስለኛል ትንሽ ብዙም የከበደን አይመስለኝም አዎ የኔታ ጋር እንግዲህ ይሄ ያው ግጭት ፈልግ የለ እንግዲህ አንድ ፕሌይ ከኔታ ጋር ያለው ነገር ነውና እንደው ግልጽ እንዲሆን በተለይ ዋጂ በደንብ ተብራራዋል ምንድነው በተለይ አስኳላ እንዲነሳ የተፈልገው ነገር ሁሉ ነገር سنቀበል ከኛ ጋር እንስማማ አርገን መቀበል አለብን እንደሱ አርገን ባለ መቀበላችን የመጡ መዘዞች ናቸው እነሱ ነገሮች ነው ከኔታ ጋር ሲያጋጫቸው የነበረው ካሉብን ሂስ ሊደረጉ ከሚገባቸው ነገሮች አንዱ ትብርታችን ነው ርማት ሊሰጣቸው ከሚገቡ ነገሮች አንዱ እንደኛ መለካከት ማለት ነው እና እነዚህ ነገሮች ነው ዋጂ እንግዲህ እስኪ አንተ ደግሞ ይበለጥ ማብራሪያ ስትበል ምንድነው ከየሰውየውን ታሪክ ለከሰማው በኋላ ትምርት ቤት አለ የቤተሰብና ያው ድራማው የተቀረጸበት ግቢ ማለት ነው እና ከህፃናት ጋር በጣም ስለምንውል ያሳዝናሉ ህፃን ትምርት ቤት መላክ ማለት እምነት ቦታ እንደመላክ ነው ተሰርታ ናልኝ ነው የምትለው አይደለ ስትልከው እና ይሄንን ወላጅ በደንብ የሚያሰው አይመስለኝም አስገብቶ ትምርት ቤት ልጁን የሚሰራው ያ ኮሚኒቲ ነው የትምርት ቤት ኮሚኒቲ ነው የሚሰራው በቃል ነው አይደለ ሰው የሚሰራው እና ምን ያህል ምን እንዲሆን ነው የሚፈልገው ልጁን ሲልከው ሰው እንዲሆን ነው የሚፈልገው ባለሙያ እንዲሆን ነው የሚፈልገው ዘመናዊ ትምርት ሞር ባለሙያ እንዲሆን ነው አርጎ የሚያወጣለ ባለሙያ ነው ወይ ኢኮኖሚስት ወይ አካውንታንት ይሆናል እንጂ ሰው ሆኖ አይወጣም የባለ ገብሩ ያንስ የራሳቸውን የሆነ አናሊሲስ ጽፎ ነበር እንዴት አድርገን ይሄንን የድሮውንና ዘመናዊ ትምህርት በተዋዶ ከበረ የሚል ኮንሰፕት አመጣው በዚህ ኮንሰፕት እናስተምር ዲቤቶች ነበሩ ግን አይ ቲንክ ሲመጣ ዘመናዊ ትምህርት የመጣበት መንገድ እኛ የተቀበልንበት መንገድ በደንብ ዲስከስ ተደርጎ ተወያይተው የሆነ ኮንክሉዥን ላይ ተደርሶ አይደለም የመጣው አመጣ ነው አይ ቲንክ ከካናዳ እና ከፈረንሳይ ነበር ሞር የነበረው ወንጌትን እንግሊዞች ወሰዱት እንደማሳያ ካናዳ እና ከፈረንሳይ ነው ብዙ ካሪኩለም ሲመጣ የነበረውና አሁን የዘመናዊ ትምህርት ቤት ትምርት ውጤቱ ሶሳይቲው ላይ ይታያል ባለሙያ ቢሆንም ሰው ላይ ሆነ ይችላል ይሄ በጣም አደገኛ ነው እና ያ ነበር ኮንሰፕቱ ይሄን بنሰራው እነዚህን ሐሳቦች ቤዚካሊ አስኳላን ለመስራት ያነሳሳን ኮንሰፕቱ አይ ቲንክ ኤነርጂም ሰጥቶን ይሄ ነው አሁን በግሌ ማምነው የነበረው ትምርት ለምሳሌ ኢትዮጵያ ቤተክርስቲያን አቆጣጥራ አሁን እንትኗላለ አውሻር ይቀን ካሌት ሳልሲት የተባለከው ቀን ይሰላል አይደል ይሄን ውቀት ካለን ዘመናዊ ውቀት ስምት መሆን የነበረበት ደሞ ምንድነው ስሌቱ ቀመሩ ወደቱ የህዋው ቀመር ካለን ሰዓት እንድንሰራ ነው ማድረግ የነበረበት አንቱን አለን ይሄን ሊቆጥረን የሚችል አንድም ምንድነው ይሄ መናግንታይ ነው የሚባለው ወይ መካኒካዊ የሚባለው ነገር እሱ እንድንሰራ እንደዚህ ነው የማጋባት ስራ መስራት የነበረበት የባህል መዳኔቶቻችንን
بدم تفتنو تفتشو ملك بالو منجد تكمل لين ديولو ما أسفل لكم دمو دي كارون ده زيارجو قابي تشون دي فتر بيهون ترونا بريالا برزيا سيان ياسمت أنا شو كاتوش أهون ده غير يكفل لا لا نون ده ما أبرسب عندزي وده هليناي انتن غوس كلنا وست انتن قابي هذا رجعن نابا ترجع قاينت ما أبرسب لا نوراني شالو بس زامك نهتنو بيسلم ما من أساؤن ديزاينات نجار عقدت أمين بلوشيلني واجي بتعامل كواريفنو لوب تونو كل اللارجن يا جبان يا سمامان يا هيسن يا جواوتن النورالن كنا خلي جوش كام ساعتين دينا برا وي بتعم جيب بتعم دسمين نجار نمرت يا بتالي يمجمريو دولين بروز أنا سك جوش بتعم دسيلان عندنا جزي يا سب كون كفات يا سب كون كفنا حسنا واري هونون ديسمبر نعم لكن دارون كان ديسمبر ما نعم يا رجال ده زمان وين ستاسو وين ده سو ميجر مالكو وان سليجي نبركو بلا ستاسو بنس انا يجر مال يتفات لا عيني قالت ها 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 سام عيتا لاندي مجرشا هون انت لا يعني تابق بونا مكنات هاو لو تابقا تنساچو اسبوت يسراق كدال يا التساكم በሌላ መንገድ ሞክሯለው ከልጆቹ መለየት አለ ቢብለው ሲሉኮ ከ30 እስከ 40 ደቂቃ ነው ልጆቹ ያለቀሱት አ የውነት መስሏቸው በፍጹም የውሸት ነው አረ እንትናሉኮ አልየኒታ አይሄዱም ብታብሎ ተነግሮም እንዲ ስፍስፍ ይያለው ነው ያለቀሱትና ከሰው ጋር ባይደርስም እነዚህ ልጆች ቢያንስ ምን ሰራው ልንሰራው ምን ሞክረው ነገር ቢያንስ ተረድተዋል ገብቷቸዋል يا عينت مكررن بوسطاتشو ماسكمت اني اهم بلجنتي ممروچي ياسكمتو بي نغرا في غوروبيتي ياسكمت استاوسالو بنذي لجوچ امرو وسط يودفيتون امرواچون اسبوالو مندنو ينغرناچو سنا يهون هيوتاچو اكال بمهون يراسو دسيليال بهيوتاچو زم بلو سياسبوت بيانس عند متفو نغرا ارسطواچو يهو نغر نغرياچو ابرياچو هوينيالو ያንን እንደሞ እነሱ ሰጥተውኛል በህይወት በደም ባይቻሉ እዛ ላይና ገጠመኙማ ምን ይነገራል ልጆች ለኔ ምትል የመለመለም ነገር ነው በጣም አንድ ወደጄ እንደዚሁ ከኛ ጋር በኪነ ጥበብ ላይ የሚሰራ ልጅ በአንድ ወቅት ተገናኝተን እድለኛ ነህ አለኝ ምን እንዴት ማለት ነው ስል ከነሱ ጋር እኮ ነው መሰረ እሱም ሌላ ይሰራል ድራማ ላይ ብዙ የሚሰራ ልጅ ነው እድለኛ ነህ አንተ ከነሱ ጋር ነው መሰረው ምናምን አለኝ መጀመሪያ የሚነበረ ነገር ነበር አው ትክክል ነው በቃ የሆነ ነገርን ትቼ እንደነሱ ነው ሆኖ ዛጋ በጣም አው እንደ እኔ እዛ እንትስ ገርመኝ የነበረ ነገር ምንድነው የእንደው ዝም ብሎ ሰዎች እንዲያቁት እንግዲህ በጣም ይሄ ፕሮፌሽናል አካሄድ ይፈልጋል የፊልም ስራ አው ልክ ትምርቱም እንደዛው በጣም ፕሮፌሽናል ሆነና ይሄ ማን ሰውነትህን ማንነት ማህበራዊ ነገርን ይወስዳል ስለዚህ ከ እንዶ አንዳንዴ ትምርቱ ካስኳላ ግሩፕ መማር አለበት ብዬ የማስበው ነገር አስተማሪና ተማሪ አለቃና ምናምን አለቃና ምንዝር ምናምን የሚለው ነገር የለም ስራው ላይ ነበር እና ልጆቹ በጣም አሁን የፊልም ስራ ፕሮፌሽናል የራሱ አካሄዳለው ስል እሱ ነገር ብዙኛ ጋር አልነበረም ለምሳሌ የእዛ ጋር እኔ እንትንኝ እኔ እንትን ምናምን የለም ከልጆቹ ጋር መጫወት እንትን ማለት ምናምን ከዛ በ ልጆቹ ራሱ አንዳንድ ነገር ዳይሬክት ያደርጉ ነበር አዚ ጋር አንተ ልጆቹ ሀሳብ መስጠት መብታቸው ነበር እንደሱ ይሄ በጣም ይሄ ክርር ያለው እንትን አልነበረም እንደውም ትምርቱ ከኛ መማር አለ ኤስሮን በተለይ ኤስሮን በተለይ አው እዛ ጋር ፈራት ጀመረ አው ፈራት ጀመረ እሱ ስላልነበር አንዳንድ ይሄ እንትኔ እንትኑ ይመጣብኝ ነበር ይሄ ይዤ መጣሁት ያሰራር መንገድ አለ አይደለ ለምሳሌ እያስተማርኩኝ እየሰራው ሲረብሹኝ ያኛውን ይዤ መጣና ጮህባቸውን አደነግጣለሁ ትክክል አንደኛ በጣም የሚበልጡ ልጆች ሁሉ አሉ ላልጮህባቸው የሚገባ ማለት ከኔ የተሻለ ስክነት ያላቸው ልጆች ሁሉ ነበሩና ወዲያው ደንግጠምና እሱ በጣም ነው ቤተሰብ ያደረገን ማለት የሁነት እንዳባት እንደታላቆ እንድም እናምን ምናስብላቸው ልጆች ነበሩና ይሄ የቤተሰብ ነገሩ በጣም እንዲመጣ ያደረጉ ይመስለኛል ልጆቹ የበለጠ ካራክተር ከገጸ ባህሪ ጋር አሁን ከኔ ጋር የመግባባታቸው መታየው ለመጣን መጣለን ጧት እንሳሳማለን እንዴት ናችሁ ልጆች ምናምን ይሄ ከዛ እንደዚህ ከዛ ድረስ እንዴት እንደታነ ምናምን ትምርት እንዴት ነው አሪፍ ነው ምናምላቸውና ሜካፕ ልክ ተሰርቼ ሲሄድ ይረሱትና ቶታሊ አንቱ ነው የሚሉኝ አይታልኩ አንቱ ነው የሚሉኝ አሁን ይገርማል ኳስም ስንጫወት ያቀብሉኝ ምናምን ነው የሚሉት ልክ ስታጥቤ
ደግሞ እንት ይላል በቃ ከእንትኑም ውጪ ነው ላንቱ ምሉኝ የነበረው ከቀረጻው ከራሱ ከስክሪፕቱ ውጪ ለምዶባቸው እንደዛ ነበር ማለትና ያ ትልቅ ነገር ነው በኋላም ማን ያ በየአካባቢው በየመንገዱ ሲሄድ ህፃናት እንሳይ ሲንፉ ግቡ ያ ነበር በቃ ልጆች ጋር ደርሷል ቢያንስ አዎ እንደ ስራ ባልደረባ እንተያይስ ነበር አዎ የሆነ ጊዜ በጣም ማስተውሰው ሁለት ህፃናት ተጣሉና የተጣሉበት ነገር በጣም ያናዳል ለካ የተደረኩት እኔ በራሴ እድሜ በራሴ አመለካከት አስብ ምክንያቱም እንደ ስራ ባልደረባው ስጃቸው አሉነ ከመቆየታብሮ በቃ ልጅነታቸው ድረስቻለሁ እንደምንም ምክንያቱም በጣም የተከበረ መብት ነበር የነበረ አይ ነው ሌላ ታፉ ፓርቲ ነበረው ምንድነው እሁድ ነበር ምን ቀርጸው ያው ከሰኞ እስከ አርብ ትምህርት ነበራቸው እሁድ ነበር ምን ቀርጸውና ይቆርባሉ እና ሰደውል ቆርበዋል ዛሬ አይመጡም አንተ ነው ይስራው የሆነ ጊዜ ላይ የመነመኑ መጡ ሌላ አዲስ ልጅ ተንከታ አዲስ ልጅ ተቃ የቤት ስራ ዲዶታታ ነው እሁድ እንግዲህ የሚቆርቡ በቀን ነው ምን እናርግ ይላሉ ላይ ማለት ነው አዎ የቤት ስራ ደሞ ቶሎ ማጣደፍ ቶሎ ሰርታችሁ ሊሊድ አዎ የቤት ስራ ጨረስኩኝም ደሞ ሌላውን እንትነበር ከተ ሰኞ ብዙ ቅዳሜ ነው የቤት ስራ ብዙ ሰርታችሁ የተቀረጽንኮ ይሰሩ ነበር አዎ ይዘት ይመጡ ነበር አዎ እዛው የቤት ስራ ይሰራሉ ከዛ ያኛው ዲያሎግ የሌላቸው በተለይ ብዙ ይሰራሉ አዎ እንደዛ ነበር በተለይ ይሄ ወደ ኋላ ያሉት እንትኖች ላይ የሰው የጠየቀኝ እኔን ማለት ነው የልጆቹ ግን ገጸ ባህሪያቱ እንደዛው ናቸው አረ ባህሪያቸው ምናምናሉ ግን በተቃራኒው ነው ማለት ያው ሁሉም ጎበዞች ናቸው ኤግዛክትሊ ትምርት ላይምና አሁን ይሄ ኬርለስ ይመስሉ የነበሩ ልጆች በፍጹም አይደሉ ኤግዛክትሊ ያ ማለት በደንብ የገጸ ባህሪው በደንብ ተጫውተውታል ማለት ነው ልጆች እንጂ ተመርካቾች ጋር የነበረ ነገር ምንድነው ከየት አገኛቸዋቸው ልጆቹ ምናምን ያ ልጅ ያስተውቃል እንዴ ሰለፍ እንደሆነ ምናም አይ ነገር ተቀበሉ ግን አልነበረም በጣም ሰዎች በተለያየ መንገድ ድራማውን ይረዱታልና ያንዱ መርዳት ሌላ ሲሆንብህ እንት አንዳንድ ሰዎች የመምህራንን ለመተቸት ሊመስላቸው ይችላል አንዳንድ ሰዎች ደግሞ የትምህርት ስርዓቱን ለመተቸት ነው የተለያየ ግንዛቤ ያላቸው ወይ አንዳንድ ሰዎች ደግሞ አቅጣጫ እየጠቆመን የሚመስላቸው ሰዎች አሉ በዚህ መንገድ ትምርቱ ቢሄድና የሚል ነገር ማለት ነው እና ከዛ አንፃር ሰዎች ምን ስታንድ ይኖራቸው ምን ትላለህ አንተ እንዶ ማለት እኛ እርስበስ ምናውራቸው ነገሮች አሉ ግን እንዶ ለተመልካቾች ግልጽ ነው እንግዲህ ምንድነው 6 ሲዝን ሲሄድ ዲኤስቲቪ ላይ ከዛ ደግሞ አርቲስቲቪ ላይ 2 ሲዝን ሲሄድ ብዙ አፔን ዳውን አሳልፈናል ስቶሪውን የሆነ አይነት እንትኑን የትምህርት ስርዓቱን መተቸት ብቻ ሳይሆን ሰጀስት ማድረግ ነበረብን አይደለ የሆነ አይነት እንዲህ ቢሆን ብለን ያ ሰጀሽን በራሱ ታፍ ነው ያንን ማምጣት ሶ ያ ከባድ ነበር ግን መምህራን ላይ ኮመንቶች ነበሩ አው እንደዚህ መምህር ሁሉም መምህር ፐርፌክት አይደለም ሁሉም መምህር ደሞ እንትና ላይክ በችግር ብቻ የተመለ አይደለም እኛ ዋናው ሐሳቡ ያስቆላ ሐሳብ ትምርት ስርዓቱ ነው ፕሮብለሙ ስርዓቱ ነው ሶ መምህሩ ገብቶ ስርዓቱን ከሆነ ያን ትምርት ስርዓት ከሆነ የሚያስተምረው እኛ ትምርት ስርዓቱን ከሆነ ክሪቲሳይዝ እናደርገው መምህሩ የዛ የትምርት ስርዓቱ አካል ስለሆነ ክሪቲሳይዝ ይደረጋል ሳማው ማለት ነው ግን ደግሞ ለትውልድ አስበው የሚሰሩ አሉ ካራክተሮች ኮ ስትሮንግ የሆኑ ላይክ አሁን ያንተ ካራክተር በጣም ስትሮንግ ነው ማሽሩ መምህራን አሉ ትምርት ቤቶች ውስጥ ማለት ነው እኔ ደግሞ በቅርብም ስለሆንኩ አቋቋለሁ ያንን ማለት ነው ጎበዝ መምህር እንዳለው ሰለፍ መምህር አለ ግን ዋናው የእንትኑ አንጓው ጭብጡ ትምርት ካሪኩ አሁን ይሄ እዚህ ላይ ቢውያዩ ደስ ይለኛል መምህራኖች ማለት ነው ምንዴት ነው ይሄ ነገር እንደዚህ አስተውለናል ወይ ለምሳሌ እኔ ለዚህ ሪሰርች እናደርግ 3ኛ ክፍል ነው 4ኛ ክፍል መጻፍ ላይ የእንትን ሶሻል ሳይንስ ነው መሰለኝ አይደል የጾታ ስራተ ጾታ ትምርት 4ኛ ክፍል ላይ የሚሳሉት ስዕሎች መጻፉ ላይ የኑድ ስዕሎች ናቸው የራቁት ስዕሎች ሴትን ለማስጻን እና ህጻናት ሳይኮሎጂካሊ ከዛ በኋላ ከመምህር ፋንታውን ዋቂ እዚህ ጋር በጣም ብዙ ሪሰርች አድርጓል እና አወራውት ሳወራው ሳይኮሎጂካሊ ሴት ልጅ ማለት ህጻናት ማሰብ ሲጀምሩ ስለ አሁን ከ4ኛ ክፍል ጀምሮ ስለ ስራተ ጾታ ብለ ስለ መውለድ ስለ ምናምን አስዲ 5 ወይ 6ኛ ክፍል ደግሞ ስለ ወሊድ መቆጣጠር ትምርት አለ በጣም ፎኪንግ ነው ይሄንን ተማራለ ትምርት ቤት ውስጥ ማለት ነው ስለዚህ መምህራኖቹ ይሄ ላይ ነው ዲስከስ ማድረግ ያለባቸው ሪሊ ይሄንን ማስተማር አለብን ወይ ብሎ ነው ማሰብ ያለባቸው እና ሳይኮሎጂካሊ ምን ይሆናል ልጆች 5 6ኛ ክፍል ስለ ሴክሹዋል ኢንተርኮርስ መማር ሲጀምሩ ማለት ነው ይሄ አዶለሰንስ ፔሪዳቸው ይሄ
እንትን የማይታቸው ኢቭን ከዋናው ኤጅ ቀድሞ ይመጣል ይሄ ጉዳል አንደርስታንድ ገዋል ይሄንን በጣም አክቲቭሊ ነው ያስደነግጣል 5 6 ያክፍል የሚማሩት ምን ያስደነግጣል ይሄ ሶሳይቲን ይረብሻል ልጅን እንደ ልጅ ያሳድግም ምን የምትፈልገው ቦታ አያደርስም ሶ በጣም ብዙ ነው እኛ ሀገር ያለው የትምህርት ስርዓትማ በጣም ብዙ ነው አሁን እየተሰራ ነው ተብሏል እንደገና የት እንደሚያደርሱ ታያለው ግን ኖርማሊ እኔ በጣም ቅርብ ምሰለሆንኩኝ ሚያሙ በጣም ትክክል ያልሆኑ ሰባተኛ ክፍል የወሊድ መቆጣጠሪያ ዘዴዎች ተብሎ ያ 11 አመት ያ 10 አመት ልጅ እንዲያን ማስተማር ስለዚህ ዋናው ኮንሰፕት ይሄ ነው እኛ የተነሳ ነው ይሄንን የኔታን ይዘን ይሄንን ሐሳብ ልናበጥረው ነው በተቻለ መጠን ለዚህ ሐሳብ የሚሆን ግብአት ለመስጠት ነው የተነሳ ነው ያ ነው ያስኳላ አድራሻው ራስን በትምህርት ካሪኩለሙ ከዚህ ካቢዮት ጊዜ ጀምሮ ከኃይለ ሥላሴ በጃንሆይ ጊዜ ጀምሮ እንትን አለው ጃንሆይ ከአምስት አመት ጦርነት በኋላ ገና አቅም የመገንባት ዘመን ላይ ስለነበሩ በሁሉም ነገር ላይ የመወሰን እንትን አልነበራቸውም ስለዚህ ቶሎ በጦርነቱ ወቅትም ያለመማር የተማረ ህዝብ እጥረት ችግር ተፈጥሯል ብዙ ሰዎች ተገለዋል የተጀመሩ እንቅስቃሴዎችን ማጥፍቷቸዋል ስለዚህ ቶሎ ትምርት ላይ መሰራት አለበት የሚል የተጣደፈ አይነት ነገርም ነበርና ብዙ መጽሐፍት ከውጭ ቀጥታ ገብተዋል እንደዚህ ሳናጠላቸው ከኛ ጋር ይስማሙ አይስማሙ ተብሎ በሂደት ራሱ የተማረው ክፍል ያጠለዋል የሚል ነው የነሱ መነሻ ሐሳባቸው ያ ነው በኋላ አብዮት መጥቶ ስርነቀል የሚል ነው የመጣው አብዮቱ ያ የሳቸው ጋር የመጣው ተፈጥሯዊ ነው ስተቱ ሊታረም የሚችል ነበር በኋላ ግን ስርነቀል የሚል ነገር ከመጣ በኋላ ስርነቀል ነው የሚለው ስለዚህ ሙሉ ለሙሉ ራስን በመካድ ሀገሪቱ የነበራትን ባህላዊ የትኛውም አይነት ባህል ውስጥ ያሉ ዕቀቶችን በሙሉ በመካር ላይ የተመሰረተ ያን በማጥፋት ላይ የተመሰረተ ነገር ስለአመጣ አሁን በዚህ ዘመን ላይ የባህላዊ ትምርቶችን ወደዚህ ነገር እናምጣ ብለን ለዚህ ትውልድ سنናገር ባድ ሊሆንበት የባድነት ስሜት እንዲሰማው ሊያረጋግ ይችላል ምክንያቱም ማhall ላይ የተቆረጠ ነገር ስላለ ነው ስለዚህ ይሄ አሁንኛ በእንዶ በጨዋታ በሲትኮም አነሳ ነውና ተጫዋውት ነው እንጂ የዚህ ሀገር ችግር አሁንም ያለው ከዚህ በፊትም የነበረው ምናልባት ወደፊትም እንግዲህ የኮተኮተ ነው ያለው ነገር ከትምርት ካለማወቅ ከስብእናን ከማጣ በተለይ ከሰዋዊ የሆነ ትምርት ነገር ሰውን ስብእናን ማከል ያረገ ትምርት ስለማንከተል የተፈጠረ ነው ብዬ ነው በግሌ ራሱ ማመነውና ያንን ስላገዘና ያገዘኝ ልጆቹ ላይ መስራት አለ በተለያየው አንድ ያባላሽ ተውናል ህፃናቱ ላይ እንስራ የሚል ግምት አለኝ ነው ሁሉ ግዜ ህፃናቱ ላይ بنሰራ ጥሩ ነው ሙከራነሽ ደሞ አጠቃላይ እንዳገር ስታዩ አስኳላ እኛ ትንሽ የሆነሽ ሙከራ ነው ሙከራ ነው አሁን ይሄን ታይቶ እዚ ላይ አዎ ምንም የ እንዶ ቅድ መጀመሪያ ያነሳው ላይ ተጨማሪ ተለማት መምህራን ጋር ነበሩ መጀመሪያ ከኔ ጋር ነበር ያወራነው ካስተዋወስክና ከካንዳንድ መምህራን ቅሬታ ምናምን ነበር እኔ እንደ ሀገር የበጣም እንዶ ኪነ ጥበቡ ካሉ በተግዳሮቶች አንዱ ያክራፊው መብዛት ነው የፈለከውን አይነት ገጽ ባህሪ ፈጥረህ መስራት እንዳትችል ትሆናለህ ምክንያቱም ነከል ያኮርፉኛል ነከል የሆነ ነገር ሲባል አንዳንድ ጊዜ ይንገን ያስተማ አይነት አስተማሪ ያላስተማረው ሰው ያለ መስለኝ የሆነ ፕሮብለሞች ኖሮበት ፐርሰናሊ ግን ክላሱ ሲገባ በደንብ አቺቭ የሚያደርግ የሚያስተምር የሚወዱት አስተማሪ አለ አይገርም እንደዚህ አይነት አስተማሪ አለ ምን አይልሃል ማለት ነው ከዛ ደግሞ አሁን ለምሳሌ ይነበብ በጣም አሁን ግል ትምህርት ቤቶች አካባቢ ያለ በጣም የሚታወቅ ፕሮብለም ነው ማለት እንደ ኮታ በዘመድ አስተማሪ የሚሆን ሰው አለ ይሄ እኮ የትምህርቱ ፕሮብለም እንዳለ መታቆቁ ጀነሬሽኑን አይተነው ምንም ይግልጽ እኮ ነው እና ከዚህ በላይ ብዙ መሰራት አለበት ነው ፓስታ ነው እሱ ነው በቃ ባሁን ይሄ ለምሳሌ የቀድሞ ጊዜ ላይ በጣም የተበላሽ የመጡ ነገሮች እንዳሉ መጣቀው አሁን ሀገር ያገሬ ማለት ወገኔ ወገኔ ማለት ያን ለምን ያን ያላከባሽ ተናለ እና የሚያስብል ነገር ከመጣ ያልተመቸም ወላጅ በዚህ ደረጃ እንደዛ እንድትወርቅበት አይፈልግም ትምርቱ ላይ መስተካከል የነበረባቸው ነገሮች አሉ አሁን ይሄ ስነ ምግባር ላይ ያሉ ነገሮች ምናምን ትምርት ቤት ውስጥ ልጅህን ሲስተም ይበላባል አንተ ለፍታ ሰድገን ትብለ እንደውም ለተከታይ ልጅ ለተሰጋለ ትልቁ ልጅ ትንሹ ልጅ እንዳያበላሽ ነው ስለዚህ እነሱ ነገሮች እንዲታረሙ የተሰጠጥ ቆማ ነው የነሱ ደግሞ ቁጭ እንደ ማህበረሰብ የኛ ቁጭቶች ብቻ አይደሉ ለሁሉም ቁጭ ነው እኔ አሁን በቅርብ እንግዲህ ከሰራ ነው ስንት ጊዜ ሆነ አሁን ሁለት አመት እንግዲህ አለቀ አረ ሁለት አመት ሶስት አመት ብቻ ይሆናልና
በቅርብ ጊዜ ከሚገባው በላይ ሰዎች ህፃናት መንገድ ላይ ቤተክርስቲያን አሁን መሄድ ብዙ ራሱ እየጨነቀኝ ነው። ትኩረት መሳብ ጸሎት ላይ ያሉ ሰዎችን መሳብ ጥሩ አይደለም። ለምን እንደሆነ ቢዝም ቢቆዩ ይሳስብ በአርት ሲቪ ተለቀመ ከተለቀቀ በኋላ ነው። ኤግዛክትሊ አይደለም ያ በዛኛው ያው በሰብስክሪፕሽን እና በእንትን ስለሆነ የተወሰነ ሰው ጋር ይደረሳ። አሁን ይሄኛው በአርት ሲቪ ጋር ደሞ ሲያመጣው ዲስ ቲቪ ለብዙ ሰው ደርሷል ማለት ነውና ይሄ ባንድ በኩል ደስ ብሎኛል። ያው ከግሌ ጋር ባይሆንም ሐሳቡ ደርሶ ህፃናት አይተውት ሁሉም ቦታ ላይ ያን ነገር ማየት በዚህ መተላለፉ ይመስለኛል። አይደለም እንደዛ እድለኞችም እንደዛ አታይቱ እድለኞችም ነን ማለት በጣም እየታየ ዲስ ቲቪ ላይ ኤፈርታችን ማለት አፍተሮል ድግስ ነውና ድግሰ ሰው ካልበላለ እና እንደዛ አይነት ሲምት ነበርኝ የሆነ ይደክማል ተሰራለ ሰሳያዩም እና ደግሞ ተከታታይ ድራማ ላይ እንተኑ ደስ ይላል። ከአሁን ከዛ በፊት ምልታዘዝን ሰርተን ምልታዘዝ ኮዲየንስ ጋር ያለው አታችመንት በጣም ኃይል ስለነበረ ስትወጣ ሰው ታገኛለህ ታወራለህ ይሄ ምንም ኮመንትም ታያለህ ሰው ሲነግሩሃል ተስተራሽን ታስተካክለ የመጀመሪያው ሰሞን ዲስ ቲቪ እየጀመረ ስለነበረ ማለት ነው። ከዛ አርቲስት ቲቪ ላይ ሲመጣ እንደገና ድራማው እንደገና ታየ እንደገና ሰው ያወራሃል እናምን ልጆቹም ዝነኛው ሆኑ አንደዛ እኔ ሰው እናምን ህፃናቶቹ አቃሰልስ ምን ተመኘው ነው ተመኘው ማለት ወይ ዲስ ቲቪ የተደራሽነቱን በጣም አይመስልም ወገኔ በጣም ወገኔ አንዴ ምን እንደገጠመኝ ማለት ነው ያንዴ ምን ሆነ መሰለ የወገኔ ገጽባሪ ሜካፖች ፈልጋል እናምና የተጎሳቆለ ሜካፕ ተቀብቼ ውጭ ወጣው ከግቢ ውጭ እና አንዲት ህፃን ልጅ ነች ደንግጣለች ግራ ገብቷታል ለእናቷ አሳየቻት የግድ መውጣት ነበረብኝ ውሃ ጠምቶኛል ውሃ መግዛት ነበረብኝ እናምን ከዛ ውሃ ያለበት ክፍል እየተሰራ ስለሆነ መረበሽ አልነበረብኝም እና ህፃኑ አሳይቻት ምናምን ለእናቷ ማለት ነው እናቷ ትመስለኛለች እንግዲህ እሷም ደግሞ ለእናትየው ቤት አሉ መሰለኝ ሰለሞን ሙኝ ነው አለቻት ስትል አየችና እናቴ በጣም ነው የምትወደኝ ታለ ምናምን አየችኝና ወይኔ እንደዚህ ሆነስ እናቴ አትይ ምን ነው ምን ገጠመ እናንተ አርቲስቶች እንደው ሱሱ ነው አይ ትንሽ ጊዜ ትንሽ እንትን ብዬ ወይ ጉድ በአረ ቅርብ ቀን እኮ ደህና ነበርክ ሜካፑ እንግዲህ በጣም ይሄ የሰከረ ሜካፕ ማ እኔንም እኮ እኔን አሁን ካስኳላ ከደረሰብኝ ትልቁ ጉዳት አንዱ ትንሽ ነበርሽበት እዚህ ጋር የነበረኝና ስናይ ይቀባለው በየጊዜው እኔ አላቀም ግን በኋላ ሰዎች ጠይቅ ነገር እኮ ያብሳል አሉ። አይ በቃ ችግር የለውም እኔ ፕሮዳክሽኑ ራሱ እኮ ሜካፕ ይሆነብን ይያት እኮ እንዲፈጠን ነው ራሱ እኮ የህይወቴ ሜካፕ ነው እያናደደኝ ነው። አዎ እንደውም ከፍ ያለ ሲመጣ እኮ መጨረሻ ላይ የተውኩት አሁን ኦሎ ከሞላ ጉድል እንደዛ ብኛ ምንም አላስፈልገውም ነበር መጨረሻ ላይ መጨረሻ ብዙ አይ ደሞ ዘሸበትክ ሲሉት እንደውም እና ህፃናቶቹ ያጥቡኝ አንዳንዴ ስታጠ መጨረሻ ላይ ሲለቃል አይደለም አንድት ነው አንደኛዋ ጨለቋል ስላት አለቀም ትለኛለች። አይ እኔ 3 4 ያረኩት በኋላ ገባይ ለካሷ ይሄ ጅነ ያው ነው የሚታየው አለቀቀም ትለኛለች። አይ ይሄኛው በቃ ፈልገዋለሁ ተይው በቃ አልኩት። አይ ደሞ ዘይ ማሳበብ ያደረገው ነው እንደውም የሰማሁት ነገር ተው ተው አይ ደሞ ዘይ ሸበትክ ሲባል ያስኳላ ሜካፕ አለቀ ብሎ ነው እማይለቅ ሜካፕ ቀብተውኝ ይላል። ቀጥታ ሰውየው ጋር ወሰደኝ በቃ ፕሮዳክሽኑ ከዛዋ ሰለስ ምን አይነት ነገር ነው ምን አይነት ግብረ መልስ ነበር አርት ቲቪ ላይ መታየት ከጀመረ ጀምሮ? እኔ ያው ብዙ ጊዜ እኔ ስለማላቀው አንተ እናንተ ጋር ነው የሚደርሰውና አዎ እንግዲህ ዲስ ቲቪ ብዙ ጥረት እያደረገ ነው እንግዲህ ሰው ጋር ተደራሽ ለመሆን ያው ሊገጥሙ የሚችሉ ተግዳሮቶች ይገጥመውታል የነገሮች አንዳንድ ጊዜ ቶሎ ሰው ጋር ይደርሱ ማለት ነው። ደግሞ የጀመረም ስለነበረ ሲጀመር ነው አብረን የጀመርነው እኛ ደግሞ እንደሱ ነውና ስለዚህ እዛ እንግዲህ ዲስ ቲቪ ላይ እየታየ በእንግዲህ ቢዚ ያረጋል ስራ ተጨማሪ ሌላ ዲስ ቲቪ ላይም ሌላ ስራ ምናምን አለና ሰዎች ምንድነው የሚሉ የጠፋችሁ እኮ ምንም አትታዩም ምናምን ይላል። አንተ እየሰራህ ነው አራለው ምናምን ነው የምትለው ማለት እየታየ እንዳልሆነ አታውቅም። ከሰራህ ትታያለህ እንደሱ ነው የምታስበው። ምን ነው ጠፋችሁ በሰላም ነው ተውከው እንዴ ምናምን ስትባል እንትን ነውና አረ እየሰራ ነው አለን ማለት ነው። ከዛ አስኳላን የሚለኝ በጣም ትንሽ ሰው በተለይ
يا أندروس بولوس وبيتروس مبالغ تاني يجي يا يا كمان كروتشو بدن بيعوز نبر قرمون يلا ديستي بلا يلا نحن نسون دوم سيدس سالين لكاية تاية نومات يرفها بس نقدر تسيدس يعني تكل يعني هي ما نقول لي ونام ولا سويج ما لد إني يجن يجن كني مسلي نبرة سويج اللي زاسيلو ينام لكا سكر ميجن كاي السو نقدر سكر ما لد أستاذ سيسة توار لم يبلي كفل لقى يعني يسر راول كان نبرة ما يبلي السو سكر بك سوغا يور رهار لهم كما بره سوغا يور رهار لهم نامنا بس خلو قد من مسلم ما يبلي انتن نبرة كذا هون قن قرب جزيلي أنا على وكم مرجان نبرني مرتدي بلا عندك بقى أنا بزهبني سو بدم بيجي يجينونا بمن غير بوهلا لا وكوين أرتدي بلا عندنا بقى أسكولا لا يبتام يني ثان سلام بريلن من أنا من عندك روشنا برو ين بندزي نسون سلي يتارو ين بمن أنا اللي جورا سون دزي نوار لهم نام دزي هو نام دزي من أنا بزونا غيري لو حال أنت كن دزانا عندي من أنا وغني تشارو غني من أنا بلو يتارو سوسوسي نور سيبا زابينو بوالالي يا ارتستي في لايك تون دبر يا وقت بدك زي وي تي في سيون نو كارونا انتاني لا سيلكا كمي متو تكن انتو مش ناتشو نزي نزان بير لا تشوال عند مكرش علي سلاس كوالا بلد سميلي هاجر ملوات كالبات هاجر مستاكل كالبات تمرتويت نو مستاكل كالبات ميل منات هاللي مي بيرسونالي اي ثينك خير نارغوال هنا تمرتويت تولد سو ما مرشى تقوى منه. نا قالوا راسو يقدر مال تمرتال. تا أستماري مرت سجي. نوعه لا. تماري مرت فلاجي مال. آه. النا بس أمي قدر مال. كزيان قلت تايو بس أمي سنين قلت هل تقوى مو براسو مال تنو. النا اللي جوج نسونا شو قبته بأم أمنت يمنت بيتنو. النا بتش على متن تمرت سراسو. تمرت كونسبتو يتقوامو باتقالي مستحكل አለበት በጣም ብዙ ላይ ብዙ መስራት አለበት በያምናለው ፐርሰናሊ በግሌና ይሄንን እንግዲህ የሚሰማው ይሄ ዋለድሻ ካላፍ ነው ስቴክሆልደርስ ሰምተው እዚ ላይ በደንብ ቢሰራ በጣም አሪፍ ነው ይሄ የግል አቋም አለ አስኳላን የሰራ ነው ይሄንን ነው ቤዚካሊና እናመሰግናለን መልካም አዲስ አመት የመጀመሪያ ነው ቴሌቪዥን ሆስት ሳረክ እና እንዴት ነበር አዎ ተጫውተብናል እንግዲህ ازور ردنا بقولهم زرف بقولهم منجد عندي متاع نمنيالن لزام النسرة على له لزام النسرة ما من يثبت جاسهون من نمنيالن إلى له زوجه لزام مسرات سلام الناس فلك بزوجه أو نياجر له له تجر كا بوليتيكا وسك عندنا الترازي قدرس يالله بمولو ندسو لتوصلك كان ከምንም ነገር ውጪ ካለንበት ተቋም ካለንበት ፖለቲካ አስተሳሰብ ካለንበት ሃይማኖትም ሁሉም ወጥተን እንደሰው ለተወሰነ ጊዜ አስበን ምን ያረግን ነው ብለን ብንጠይቅ ደስ ይለኛል። እናመሰግናለሁ። አሁን እንግዲህ ዘመኑ የሰላም ዘመን ይሆንልን እንግዲህ አሁን ትምርት የሚያመጣው ነገር አንዱ ነገሮችን መስራት ነውና ከሰራራቸው ነገሮች እኩል አናስብ እና የተማረ ረባሽን ያጥፋልንና ያሁን ብዙ ጊዜ አለምን እየረበሸሩት የተማሩ ሰዎች ናቸው እሱ ልክ አይደለምና አስኳላ ላይ በተወሰነ መንገድ ማለት ያሰብነው እሱ ነው የሚገስጹ የሚቆጡ አባቶች እንጂ እኛ ምን ቆጣቸው አባቶችን ያጥፋልን እንግዲህ ሀገራችን ሰላም ያርግልን ህዝባችንን ለብዙ ዘመን ያኑርልን ኢትዮጵያን ሰላም ያርግልን የተማረ አይደለም የተማረ ነው ይላሉ ማናቸው አዎ የተማረ ነው ነው ልክ ለሆነ ነገር ፊት እንዲያደርግ የተማረ ይለ የተጫነ ነው ተጭኖ ነው የሆነ ነው እና እንደዛ ነው ምንድነው ይባላል እንደውም እንትን ነው ኤጁኬሽን ይለም ኢንዶክትሪኔሽን ነው ይባላል መማር ማለት ለሆነ ነገር ፊት እንዲያደርግ ነው የምትሰራው ከዛ መውጣት አለበት ትምርቱ